ውድ የዚህ ቻናል ቤተሰቦች ዛሬ ያለምንም ኢንተርኔት ቪዲዮዎችን ወደ MP3 የምንቀይርበትን ዘዴ እናያለን ማለት ነው። ይህን ቪዲዮዎችን ወደ MP3 ለመቀየር አንድ አፕሊኬሽን ብቻ ነው የሚያስፈልገን፣ ደግሞ ሶፍትዌር ማለት ነው። ይህም ሶፍትዌር VLC ሚዲያ ፕሌየር ይባላል። ይህን ሶፍትዌር ዳውንሎድ አድርገን ኢንስቶል አድርገን ኮምፒውተራችን ላይ ቪዲዮዎችን ወደ MP3 መቀየር እንችላለን ማለት ነው። ይህን VLC ሚዲያ የሚባል ፕሌየር ለማውረድ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዚያ ተጠቅማችሁ ማውረድ ትችላላችሁ። ይህን ቪዲዮ ወደ MP3 ለመቀየር ስቴፕ ባይ ስቴፕ ነው የምናየው። እስከ መጨረሻው ተከታተሉን። ላይክ ሼር በማድረግ ለሌሎች ያጋሩ። እንዲሁም ደግሞ አዲስ ከሆናችሁ ለቻናላችን ሰብስክራይብ ማድረግ እንዳይረሱ። የደወል ምልክቱን በመንካት ቤተሰብ ይሁኑ። አዳዲስ የምንለቃቸው ቪዲዮዎች በቀላሉ ይደርሶታል ማለት ነው። አሁን ወደ ጉዳያችን እንገባለን ማለት ነው። VLC ከፍተን ኮንቨርት እናደርጋለን ማለት ነው። የVLC ኢንተርፌስ ይህን ይመስላል። እዚህ ጋር እንደምታዩት ታቦች አሉ። ሚዲያ፣ ፕሌይባክ፣ አውዲዮ፣ ቪዲዮ፣ ታይትል፣ ሪዋል ይላል። ሚዲያ የሚለውን ክሊክ ስናደርግ ወደ ታች ድሮፕ ዳውን ይመጣል። ኦፕን ፋይል አለ፣ ኦፕን መልቲ ፋይል አለ፣ ኦፕን ፎልደር እያሉ ወደታች ስትሄዱ ኮንቨርት/ሴቭ ይላል። በሾርት ከት ኮንትሮል+R በሾርት ከታችን ኮንትሮል+R ይሄ ማለት ኮንቨርት ኤንድ ሴቭ ማለት ነው። ኪቦርድ ተጠቅመን ኮንትሮል+R ብለን ኮንቨርት ማድረግ እንችላለን። ስለዚህ ኮንቨርት/ሴቭ የሚለውን ክሊክ እናደርጋለን። የፋይላችን ማስገቢያ ዊንዶ ተከፈትልናል ማለት ነው። እቺ ፍሎት የምታደርግ ዊንዶ እዚህ ጋር እንደምታዩት ፋይሉ የሚገባበት ነው። እቺ የምታዩት አለበት ነው። ፋይሉን ወደ VLC ኢምፖርት የምናደርግበት ነው ማለት ነው። ስለዚህ አለበት ነው ነክተን ፋይሉን እናስገባለን። ፋይሉ ይህንን ፋይል መረጥኩለት። ፋይል ኔሙ ይሄ ነው። ከዚያ ኦፕን አልኩት። ፋይሉን በሚገባ MP4 ብሎ አስገባልኝ ማለት ነው። ከዚያ ምን እላለሁ? እዛ ኮንቨርት ኤንድ ሴቭ እላለሁ ማለት ነው። እንደምታዩት ኮንቨርት ኤንድ ሴቭ እላለሁ ማለት ነው። ካልፈለግነው ይሄን ራሱን ቪዲዮን ክሊክ እና ሪሙቭ እንላለን ማለት ነው። መቀየር ካልፈለግን ክሊክ እናደርግና ሪሙቭ ማለት እንችላለን ማለት ነው። ከዚያ በኋላ የምንፈልገው ከሆነ ኮንቨርት ኤንድ ሴቭ እንላለን ማለት ነው። ይሄን ክሊክ ስናደርግ ምን ይመጣልናል? ሴቲንግ የምናስተካክላቸው ሴቲንጎች ይመጣሉ ማለት ነው። የምናስተካክላቸው ሴቲንጎች ይመጣሉ። ሶርስ ተብሎ የተጻፈው ቅድም ያየነው MP4 ነው። እዚህ ጋር ሴቲንጉን ስታዩ ኮንቨርት የሚደረገውን ቼክ ማድረግ አለብን። እንዲሁም ደግሞ እዚህ ጋር ፕሮፋይል የሚለው ይሄ MP4 ወደ MP3 መቀየር ይፈልጋል። ክሊክ እናደርግና MP3 የሚል እንፈልጋለን ማለት ነው። MP3 አውዲዮ ዳሽ MP3 ያህል ማለት ነው። እሱ መረጥንለት። እሱን መረጥን። እዚህ ታች ላይ እንደምታዩት ዴስቲኔሽን ይላል። ዴስቲኔሽን ፋይሉ የት ላስቀምጥልህ እያለ ነው። እዚህ ክፍት ቦታው ላይ የሚቀመጥበት እንደሚያስቀምጥልን ማለት ነው። እሱን ለማድረግ ብሮዘር የሚለውን ክሊክ እናደርጋለን። ፋይላችን ምን ተብሎ ሴቭ ይደረግ? ቪዲዮ ኮም ደስ ያላችሁን ስም መስጠት ትችላላችሁ። እዚህ ጋር ምን መሆን መቻል አለበት? ወደ MP3 ስንቀይር MP3 መሆን መቻል አለበት ማለት ኦል ማለት የለብንም። MP3 ማለት መቻል አለበት። ይሄን ከጨረስን ሴቭ እንለዋለን ማለት ነው። ሴቭ እንለዋለን። ሴቭ ስንለው እንደምታዩት ፋይሉ በቪዲዮ com.mp3 ሴቭ ይደረጋል ማለት ነው። ሴቭ ይደረጋል ማለት ነው። ልክ በዚህ መልኩ ይሄን ከጨረስን በኋላ ምን እንለዋለን? ስታርት እንለዋለን ማለት ነው። ስታርት ስንለው በሚገባ ቪዲዮውን ኮንቨርት ያደርግልናል ማለት ነው። በሚገባ ቪዲዮውን ኮንቨርት ያደርግልናል ማለት ነው። ቪዲዮዎችን ኮንቨርት አድርጎልናል። ቪዲዮዎች እንደምታዩት እዚህ ጋር video.com ይላል። ከፍተን ማየት እንችላለን። ይሄ እንደምታዩት ወደ MP3 የተቀየረ MP3 ነው። ቪዲዮ ማለት ደግሞ ቪዲዮ ይሄ ነበር። ወደ MP3 ሲቀየር ደግሞ ቅድም እንዳየነው ማለት ነው። ቪዲዮዎችን ወደ MP3 መቀየር እንችላለን ማለት ነው። ቪዲዮን ከወደዳችሁ ላይክ አድርጉልን፣ ሼር አድርጉልን፣
ኮሜንት ካላችሁ ኮሜንት ቦክስ ላይ ታች ማድረግ ትችላላችሁ። ሰብስክራይብ ማድረግ እንዳይረሱ። ለጊዜው ጨርሻለሁ። በአዲስ ቪዲዮ እስከምንገናኝ ባይ ባይ።